መሲ የለችም እስካሁን ድረስ። እንዴ እንዴ አይኔ ነው እንዴ? መሲንም እንጠብቅ በዛው። መሲ እስካሁን መሲ አትታይኝ። አረም የመሲ አለ ቆንጆ ያገባ የሆነ ነገር ይባላል። እናንተ ሙሉት እና ቆንጆ እንዳታገቡ ሴቶችዬ። ቆንጆ ይኸው እንደዚህ ነው። ሰላም ሰላም፣ ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን ሁሉ ሰላም ሁሉ መልካም ነው እኔ ጋ እግዚአብሔር ይመስገን። እንግዲህ ዛሬ ለየት ባለ ነው ምንም ወይስ አይ ሰሞኑን በሰራሁበት ተቃራኒ የሆነ ሀሳብ ነው ልሰራ የመጣሁት ወይም ደግሞ ላስተላለፍ የፈለግኩት ማለት ነው። ግን እናንተ ጋር ሁሉ ሰላም ነው? እኔ ጋር ሁሉ ሰላም ነው። እንግዲህ ውድ ቤተሰቦቼ ወደ መጣሁበት ሀሳብ ከመግባቴ በፊት እንግዲህ ቻናሌ እንግዲህ አደጋ ላይ ነው። ያ ማለት ያው እንደምታዩት ቻናሌ ወድቋል። ምክንያቱንም ያወቅኩት አሁን ነው። ያው በማይታወቅ ወይም ደግሞ በሆነ አጋጣሚ በሰራሁት ቪዲዮ የሆነ ጥፋት አጥፍቼ እንግዲህ ኮፒ ስትራይክ ተልኮብኛል። እናም ከሱ አንጻር ቻናሌ አደጋ ላይ ሆኗል። ማለት ቪዲዮዬን አያደርሰውም፣ በዜሮ አውርዶታል። ቪዲዮቼ ማንም እየደረሰ አይደለም። ያ ማለት ኮፒ ስትራይክ ታውቁታላችሁ፣ ለሶስት ወር እይታ ይወርዳል። ከዛም በላይ ሊሆን ይችላል፣ አይታወቅም። እና በጣም ያስጠላል። ግን ያው ተስፋ አንቆርጥም። እናንተ ደግሞ ካላችሁ ካነሳሳችሁኝ ያው መስራቴን አላቆምም ማለት ነው። ከእናንተ የሚጠበቀው ማበረታታት ነው። አሁንም የምታበረታቱኝ ሰዎች አላችሁ። በውስጥ ተስፋ ቆርጫለሁ ምናምን ስል ተስፋ እንዳቆርጭ ያጋጥማል። ስለዚህ ቪዲዮ መስራት እና ይስተካከላል ሲሉኝ የሆነ ሞራል ይሆናችኋል እና እየሰራሁ እገኛለሁ። ለምታበረታቱኝ አመሰግናለሁ። እንግዲህ አሁንም ምንድን ነው የሚባለው፣ ብርታታችሁ አይለየኝ እላለሁ። እንግዲህ ላይክ ሼር የቻላችሁ ሼር በማድረግ ቻናሌን እንድንታደገው እላለሁ። ያው ሰው ጋር እየደረሰልኝ አይደለም እና በዚህ አጋጣሚ ያው ልናገር ብዬ ነው። ግን በጣም ያናድዳል። ባይዘው የእውነት ነው የምላችሁ፣ ቪዲዮ ሰርታችሁ ሰው ጋር ሳይደርስ ሰው ሲቀር ለምን ሰራለሁ ብላችሁ ተስፋ ትቆርጣላችሁ። እና ያው የዩቲዩብ ነገር ይታወቃል፣ አንዴ ይጨምራል አንዴ ምናምን። ግን የኔ ስትራይክ ስለተላከብኝ እንደዛ በዜሮ አውርዶታል ማለት ነው ቻናሌ እላችኋለሁ። ሼር ማድረጋችሁ ላይክ ማድረጋችሁ እንዳትረሱ እላለሁ። እስቲ ወደ መጣሁበት ደግሞ እንግዲህ ዛሬ የመጣሁት በጣም በጣም የሚገርም የሆነ ነገር ሰምቼ ነው። በብሬክስ ነው የመጣሁት ዙሩ ዙሩ። ነገር ግን በአዲሷ ፍቅረኛ ምክንያት እንግዲህ ለካስ ውሸት ነበረ፣ ለካስ እኔ በጣም ነበር የማምንክ። ማለት እንደዚህ አይነት ነገር በሚስትህ ላይ በልጅህ እናት ላይ እንዲህ በመሲ ላይ ታደርጋለህ ብዬ አስቤም አላውቅም። ታውቃላችሁ አንዳንድ ውስጥ አዋቂ ሰዎች ሲናገሩ እንግዲህ ካሜራ ላይ ነው እንጂ ደስተኛ የሚመስሉት ከካሜራ ጀርባ እሱና እሷ ምንም ብዙም ደስተኛ አይደሉም በትዳራቸው። ስለዚህ ይሄ የሚሰራው የሚባለው ነገር ፕራንክ እንዳልሆነ አንዳንድ እንትኖች እየወጡ ይገኛሉ ማለት ነው። እንግዲህ እንደተናገሩት ነው ከአስር ዓመት በላይ የቆዩ ሰዎች ናቸው። ነገር ግን አሁን በዚች እንግዲህ አይታችኋል፣ በራሱ ፔጅ ነው የለቀቃት። እችን እንግዲህ እንደዚህ አድርጎ ምናምን ልብ ቅርጽ አድርጎ ምናምን የለቀቃት እና ስለዚህ መሲን ቀይሯታል በአዲሷ ፍቅረኛ ማለት ነው። አሁን አይደለም ብዙዎቹ ሳውዲ አረቢያም እያሉ የሚያውቁ ናቸው እንግዲህ እየተናገሩ ያሉት። በዛም ሰዓት በሁለት እንትኖች ሁለቱም የተለያዩ እንትን ስለሆኑ እኔ ስሙንም መጥራት አልችልም፣ አልወድም ብቻ በዛ ስለሚለዩ አሁን የተፈጠረው ነገር ትክክል ነው። ለሌላም ልጅ አለው፣ ብሬክስ ልጅ አለው። ሲቀጥል ደግሞ አሁን የተጣሉት እውነት ነው። ስለዚህ መሲን ቀይሯታል።
ተብሏል። እንግዲህ እውነት ነው ተብሏል። እኔ በጣም ይሄን ነገር አልጠበቅኩም ነበር ብሬክስ። እኔ ፕራንክ ነው የመሰለኝ የነበረው። ለካ ቆንጆ ያገባ የሆነ ነገር ይባላል። እናንተ ሙሉት እና ቆንጆ እንዳታገቡ ሴቶችዬ። ቆንጆ ይኸው እንደዚህ ነው ጉድ የሚሰራችሁ፣ አስቀምጧችሁ ነው የሚሄደው። እና መሲን እንደምታያት እንግዲህ እኔ ተቃጥላለች። ይቅናክ ይቅናክ ብላ ግን ተቃጥላለች፣ በአዲሷ ፍቅረኛ ማለት ነው። በእውነት እኔ ተአምር ነው የሆነብኝ። ማለት ልክ ነው፣ ከካሜራ ጀርባ ብዙ ነገር አለ አውቃለሁ፣ ግን የሆነ ግልጸኛ ይመስለኛል ብሬክስ። እኔ እዚህም ሳውዲም እያለም ስለማውቀው እንደዚህ አይነት ነገር እንትን የሚል አይመስለኝም ነበር እና አሁን ግን በጣም ብዙ ነገር እየወጣ ነው። ሌላ ልጅ ከሌላ ጋር እንደወለደ እና ደግሞ አሁን እችኛዋን ፍቅረኛ እንደ ሌላም የሆነ ቪዲዮ ራሱ ተለቆ ነበር አሉ፣ እሱ እስር ቤት ሆኖ ማለት ነው። እና ብዙ ነገር ብዙ ሚስጥር አለ ማለት ነው። ቤቶችዬ፣ ወንዶችን አትመኑ። ወንድ ማመን ቀብሮ ነው ይባላል። ስለዚህ ቀብራችሁ ደግሞ ሄዳችሁ ቀበሩ አላችሁ። መሲ አይ መሲ ያዘንኩልሽ። መሲ ለመሲ ግን ብሬክስ ይሄ ይገባታል። እውነት ይሄ ይገባታል። በጣም ነው የምትወድህ እኮ ባይዘዌ ከሳውዲ እና የሆነ ከለቀቀው እንትን ውስጥ እስኪ እንመልከት፣ ፍቅረኛዋ የትኛዋ ናት? እስኪ መሲ ናት እውነትም ሌላ ፍቅረኛ ናት የሚል እራሱ ከለቀቀው እንትን ላይ እስኪ እኔ ማለት ነው። እስኪ መሲንም እንጠብቅ በዛው። መሲ እስካሁን መሲ አትታይኝም። አረም የመሲ አለ እንዴ? መሲ የለችም እስካሁን ድረስ እንዴ? እንዴ አይኔ ነው እንዴ? እንዴ ኧረ በለም። አረ መሲ ኔታ መሲ የለችም በለም። አባቴ አምርሯል፣ ብሬክስ አምርሯል። መሲ ተስፋ ቆርጣለች ባይዘዌ እና በዚህ ሰዓት በጣም አሁን መሲ የለችም። በጣም ነው የሚገርመው። እንግዲህ እንደተመለከታችሁት ነው መሲ ግን መች በመቼ መሲ አለችበት በዚህ ቪዲዮ ብዬ ተከታተልኩኝ ነው የነበረው። ግን መሲ የለችም። እንግዲህ እንደምታዩት አዲሷ ፍቅረኛ ናት። እንግዲህ ብቻ ምን እንደምል አላውቅም ብሬክስ። እኔ ከአንተ ይህን አልጠብቅም ነበረ። ብዙ ነገር አሁን እየተባለና እየተሰማ ያለው ነገር አላውቅም። እኔ ደስተኛ ህይወት ያላችሁ ነበር የምትመስሉኝ፣ ግን ደስተኛ ህይወት እንደሌላችሁ ብዙዎቹ እንግዲህ እየተናገሩ ይገኛል። ከሳውዲ ጀምራ እሷ እንደምትወድህ አንተ እንደማትወዳት አይነት ነገር እየተሰማ ነው። እውነት እንግዲህ እውነት ከሆነ አላውቅም፣ በጣም ያሳፍራል። እና ደግሞ አንዳንድ ዩቲዩበሮች ደግሞ በጣም የምትገርሙኝ አላችሁ። እንደዚህ አይነት ክፍተት ስታገኙ አፈቀርኩ ብላችሁ የምትሰሩ ተው። ግን እኛም እኮ አፍቃሪ ነን፣ ግን ሰው ሲጣላ ሆን ብለን ጠብቀን አይደለም የምናወራው። እንዴት ነው እናንተ ገና ለገና ከሚስቱ እንደ ግጭት ወይም ደግሞ እንደሰማችሁ ወዲያ ወደ ፍቅር ጥያቄ የምታቀርቡት ሰዎች ግን ተጠንቀቁ፣ ተጠንቀቁ ብያለሁ። እኔ በዚህ ስራ ዘመቻ ልገባ ነው እና በጣም በጣም ብሬክስ እየሰማሁት ያለው ነገር በጣም እንትን ብሎኛል። ተምሳሌት ትሆናለህ ብዬ ከማስባቸው ሰዎች መሀል አንተ ብሬክስ ነበርክ ማለት ነው። በቃ እኔ እንጃ ለምን እኔ ከመጀመሪያው ገና እንደዚህ ፌመስም ሳትሆን ምናምን ስለማቅህ እና እንደዚህ አይነት ነገሮች በመስማቴ እኔ እንጃ ለትዳር ክብር እንደሌለው አይነት ብዙ ነገር እየሰማው ይገኛል። እና ፕራንክ አይደለም እውነት ነው እየተባለም ይገኛል። አላቅም እንግዲህ እና ዛሬ ቪዲዮ ይህን ይመስል ነበር። ውድ ቤተሰቦቼ ስለተከታተላችሁኝ፣ ስላዳመጣችሁኝ አመሰግናለሁ። እንግዲህ ቪዲዮን ላይክ ማድረጋችሁ አትርሱ፣ ሼር ማድረጋችሁ አትርሱ። እንግዲህ ቻናሌ በስት ኮፒ ስትራይክ እንግዲህ እንደተላከብኝ ነግሬያችኋለሁ። እንግዲህ ይስተካከላል ብዬ ተስፋ አደርጋለሁ። እንግዲህ ቪዲዮን ላይክ ማድረጋችሁ በድጋሚ አትርሱ ማለት ነው። በሌላ ቪዲዮ እስከመጣ መልካም ጊዜ ተመኘውላችሁ ባይ